official. Zandro official YouTube page. ይከተል ይከተል ኮሰው ይከተል ተባብ የተካነው ይከተል ከፊት ሆኖ ይምራን ይከተል እኛን ከተለው ከብል ጋር ጉዞ አልጠገብንምና አሁንም ይከተል ይምራን እንደገና። በቅድሚያም አርስተ ዜናዎቹን አሰማለሁ። ኢትዮጵያ ውስጥ ባለፉት 24 ሰዓት ውስጥ በተደረገ የላብራቶሪ ምርመራ 185 ሰዎች የኮሮና ተዋሲ ተገኘባቸው። በኮሮና ህይወቱ ያለፈ ሰው ግን የለም ተብሏል። በዓለም ዙሪያ የሚገኙ ወደ 258 ሚሊዮን ህጻናት ትምህርት ቤት አይሄዱም። አብዛኛው ህጻናት የሚገኙት ደግሞ ከሳህራ በታች በሚገኙ የአፍሪካ ሀገራትና በእስያ ነው ሲል ዩኔስኮ ገለጸ። ዩኔስኮ የኮሮና የዝውውር ገደብ ጉዳዩን እንዳያባብሰው ሲል ስጋቱን ገልጿል። በሊቢያ ውዝግብና ጦርነት እንዲባባስ ማድረግ አይገባም ሲል የተባበሩት መንግስታት ድርጅት አሳሰበ። ድርጅቱ ይህን የገለጸው ግብጽ የሊቢያ መንግስትና ደጋፊ ኃይሎች ጄኔራል ሀፍታርን ጦር በመውጋት ወደ ሲርት ከተማ መጠጋታቸው አሳስቦኛል ስትል እርምጃው በሊቢያ ጦርነት ቀጥተኛ የጣልቃ ገብነት እርምጃ እንዲወስድ ሊገፋፋ ይችላል ካለች በኋላ ነው። ትናንት ምሽት በእንግሊዝ ማንቸስተር ከተማ በነበረው በእንግሊዝ ፕሪሚየር ሊግ ግጥሚያ የታየው ዘረኝነትን የሚያንጸባርቅ እርምጃ አሳፋሪ ሲባል ተወገዘ። ዜናው በዝርዝር። ኢትዮጵያ ውስጥ ባለፉት 24 ሰዓታት ውስጥ በተደረገ የላብራቶሪ ምርመራ 185 ሰዎች የኮሮና ተዋሲ እንደተገኘባቸው ተገለጸ። ባለፉት 24 ሰዓታት ውስጥ የኮሮና ተዋሲ ባስከተለው ህመም የሞተ ሰው አለመኖሩን የኢትዮጵያ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ ተናግረዋል። ዶክተር ሊያ 115 ሰዎች ከበሽታው ማገገማቸውን መናገራቸውን የሀገር ውስጥ የዜና አገልግሎቶች ዘግበዋል። ያለም አቀፉ የኮሮና መረጃ መዘርዝር እንደሚያመለክተው ኢትዮጵያ ውስጥ 4663 ሰዎች በኮቪድ-19 ተይዘዋል። 1297 ሰዎች ከበሽታው አገግመዋል። ኮሮና ባስከተለው ህመም ደግሞ 75 ሰዎች ህይወታቸውን አጥተዋል። በሶማሊያ በሚገኝ የቱርክ የጦር ሰፈር ውስጥ የተጠመደ ቦምብ ፈንድቶ ሁለት ሰዎች ተገደሉ። ቱርክ ከሀገር ውጪ በሶማሊያ መቃደሾ ውስጥ ባላት እጅግ ትልቅ የጦር ሰፈር ላይ የአልቃይዳ ደፈጣ ተዋጊ ቡድን ይህን አይነት ጥቃት ሲያደርስ ለመጀመሪያ ጊዜ ነው። ለጥቃቱ አልሸባብ ኃላፊነት እንደሚወስድ አልፉርቃን የተሰኘ አንድ ለአልሸባብ ቅርብ የሆነ ሬዲዮ ጥቃቱ እንደደረሰ መዘገቡ ታውቋል። ጥቃቱ የተጣለው በጦር ሰፈሩ የተለመደ የማለዳ ስራ ላይ ሳለ ነበርም ተብሏል። ይሁንና የቱርክ ወታደር ስለመገደል አለመገደሉ የተነገረ ነገር የለም። ቱርክ በአፍሪካ ቀንድ ለረጅም ዓመታት በግጭት ውስጥ በነበረችው ሶማሊያ ወታደራዊ ስልጠና ከሚሰጡ ሀገራት መካከል አንዷና ጉልህ ሚና በመጫወት ላይ ያለች ሀገር መሆኗን በአሶሺየትድ ዘገባ ተጠቅሷል። የቱርክ ዜና ወኪል አናዶሉ በሶማሊያ የቱርክ አምባሳደር መሐመድ ይልማዝን ጠቅሶ እንደዘገበው ጥቃቱ እንደደረሰ ይህን የተመለከቱ ወታደሮች ጥቃት አድራሹን ተኩሰው ገድለውታል ብለዋል። የሶማሊያ ጦር አሰራዊት ዋና አዛዥ ለሶማሊያ መንግስት ሬዲዮ እንደተናገሩት ጥቃት አድራሹ ሊያመልጥ ሲል ከቱርክ ጦር ሰፈር ቅጽር ግቢ ውጭ ሊገደል ችሏል ብለዋል። ስለ ግድያውና ስለ ደረሰው ጥቃት በሌሎች የፖሊስ መኮንኖች የሚወጣው መረጃ ተጻራሪ መሆኑን አሶሺየትድ ፕሬስ ዘግቧል። በሶማሊያ የሚንቀሳቀሰው የአሸባብ ቡድን አብዛኛውን የደቡባዊና ማዕከላዊ ሶማሊያን ይቆጣጠራል። በመዲና መቋደሾም በተደጋጋሚ የቦምብ ፍንዳታን እንደሚያደርስ ተዘግቧል። በጀርመን ኖርዝ ራይን ዌስትፋሊያ ግዛት ጉተልስሎህ በምትባል አነስተኛ ከተማ በኮሮና ስጋት ምክንያት የዝውውር መብት መጥበቁ ተነገረ። የከብት ማረጃና ስጋ ማከፋፈያ ፋብሪካ በሚገኝበት በዚህ ከተማ ውስጥ ባለፈው ሳምንት መገባደጃ ወደ 1500 የፋብሪካው ሰራተኞችና ቤተዘመዶች የኮሮና ተዋሲ እንደተገኘባቸው ከታወቀ በኋላ የከብት ማረጃ ድርጅቱ ተዘግቷል። የኖርዝ ራይን ዌስትፋሊያ ግዛት ጠቅላይ ሚኒስትር አርሚን ላሼት ይፋ እንዳደረጉት የተዋሲውን ስርጭት ለመክታት በከተማዋ የዝውውር ገዳ ተጥሏል። ነዋሪዎች የኮረና ተዋሲ ምርመራ ይደረግላቸዋል ብለዋል። Der Zweck ist, die Situation zu beruhigen,
علامه هنیتا ول مرگاگات ناو تواصیو کدمونو که کبت مارجا درج تو سرتنیوش باشگر بنواریو حزبوست مسراجت علام مسراجتون ل ماقناو مرمراتشن بسفات نکه دالن یه مجب نه یه بون نبیتوش لکه تما نواری کفتن دهانوی کویالو ባለፈው ሰሞን በጀርመን ኖርዝራይን ዌስፋሊያ ግዛት ኩትልስሎህ በተባለው አነስተኛ ከተማ በሚገኘው የከብት ማረጃ ድርጅት ውስጥ በተካሄደው ምርመራ ከ7000 ሰራተኛ መካከል 1553 ሰራተኞች ላይ የኮሮና ተዋሲ መኖሩን በመረጋገጡ ውሳኔው መደረሱንም የግዛቱ ጠቅላይ ሚኒስትር አረጋግጠዋል። ከዚህ ሌላ ተዋሲው የተገኘባቸው ቤተሰቦችም ለዚህ ተዋሲ መጋለጣቸው አሳሳቢ ተብሏል። ይህን ተከትሎም ጠቅላይ ሚኒስትር ላሼት በከተማዋ የሚኖሩ ወደ 370 ሺህ ነዋሪዎች ከተማዋን ለቀው እንዳይወጡ አሳስበዋል። ይህ ማለት ግን ያለመንቀሳቀስ እገዳ ለመሆኑን አበክረው ተናግረዋል። በጀርመኗ ጉተልስሎህ ከተማ የጣለው እገዳ ወደ 4 ሳምንት ማለትም እስከ ሐምሌ 24 እንደሚጸናም ታውቋል። በሊቢያ ውዝግብና ጦርነት እንዲባባስ ማድረግ እንደማይገባ የተባበሩት መንግስታት ድርጅት አሳሰበ። የመንግስታቱ ድርጅት ቃል አቀባይ ስቴፈን ጁሪክ ለጋዜጠኞች በሰጡት መግለጫ በአሁኑ ጊዜ ሊቢያ ውጊያም ሆነ ተጨማሪ ወታደራዊ እንቅስቃሴ የሚያስፈልጋት ወቅት አይደለም ሲሉ ተናግረዋል። ስቴፈን ጁሪክ ይህንን የተናገሩት ባለፈው ሳምንት መጠናቀቂያ የግብጹ ፕሬዝዳንት አብደል ፈታህ አልሲሲ የሊቢያ መንግስት ደጋፊ ኃይሎች ወደ ሲርት ከተማ መጠጋታቸው ሀገራቸው በሊቢያ ጦርነት ቀጥተኛ የጣልቃ ገብነት እርምጃ እንድትወስድ ሊገፋፋ ይችላል ካሉ በኋላ ነው። የተባበሩት መንግስታት ድርጅት ቃል አቀባይ ሊቢያ የጦር መሳሪያ ዝውውርም ይሁን የውጭ ሀገር ቅጥር ተዋጊዎች እንደማያስፈልጓት ግልጽ ነው ሲሉ ተናግረዋል። የተባበሩት መንግስታት ድርጅት በማዕከላዊ ሊቢያ በተለይም በሲርት የቀጠለው ወታደራዊ እንቅስቃሴ እንዲሁም የጦር መሳሪያ ማዕቀብ ጥሰት እንደሚያሳስበው ቃል አቀባይዋ አክለዋል። የግብጹ ፕሬዝዳንት የአብደላ ፈታህ አልሲሲን ማስጠንቀቂያ የዓለም አቀፍ ዕውቅና ያለው የሊቢያ መንግስት የጦርነት ወጃ ሲላውግዟል። ከጎርጎሮሳውያኑ 2015 ዓመተ ምህረት ጀምሮ በመስራቅ ሊቢያ ተመረጫለው የሚለው በጀነራል ካሊፋ ሀፍታር የሚመራው ጦር በተባበሩት መንግስታት ድርጅት ዕውቅና ያገኘውንና መቀመጫውን መዲና ትሪፖሊ ያደረገውን የሊቢያ ብሔራዊ ስምምነት መንግስት ለመጣል ውጊያ መጀመሩ ይታወቃል። በሩሲያ በግብጽና በተባበሩት ኤሚሬቶች ድጋፍ እንደሚደረግለት የሚነገረው በጀነራል ካሊፋ ሀፍታር የሚመራው ጦር በጎርጎሮሳውያኑ 2019 ዓመተ ምህረት መዲና ትሪፖሊን ለመቆጣጠር ያደረገው ጥረት መክሸፉ ተመልክቷል። በጎርጎሮሳውያኑ 2018 በአለም ዙሪያ የሚገኙ ወደ 258 ሚሊዮን ህጻናት ትምርት ቤት አልሄዱም አሊያም ምንም ዕውቀትን አልቀሰሙም ሲል የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ ዛሬ አስተዋቀ። ይህ ቁጥር በአለም ውስጥ ከሚገኙ ወጣቶች መካከል 17 በመቶን ያህሉን መሆኑን ዩኔስኮ አስተዋቋል። ትምርት ቤት ካልሄዱት 258 ሚሊዮን ህጻናት መካከል 90 በመቶ ደግሞ የሚገኙት ከሳሐራ በታች ባሉ የአፍሪካ ሀገራትና በእስያ መሆኑ ተመልክቷል። ድህነት ለትምርት ጦት ዋነኛ ጠንቅም ሆኑን ድርጅቱ ማስተዋቋል። ከድህነት በተጨማሪ በሚሊዮን የሚቆጠሩ ህጻናትና ወጣቶች በዘር ጥላቻና ባላቸው የአካል ጉዳት ምክንያት ትምርት ለመቅሰምም ሆነ ወደ ትምርት ቤት መሄድ አለመቻላቸው ሌላው አሳሳቢ ጉዳይ ነው። የኮሮና ተዋሲ ስርጭትን ተከትሎ ባለም ሀገራት የወጡ የተለያዩ ገዳዎችን ተከትሎ ትምርት ቤት የማይሄዱም ሆነ ዕውቀት ለማግኘትም ምንም መንገድ የሌላቸው ህጻናትና ወጣቶች ቁጥር እየጨመረ ነው ሲል የተባበሩት መንግስታት ድርጅት የትምርት የሳይንስና የባህል ተቋም ዩኔስኮ ባወጣው መግለጫ አሳስቧል። ትናንት ምሽት በእንግሊዝ ማንቸስተር ከተማ በነበረው በእንግሊዝ ፕሪሚየር ሊግ ግጥሚያ ላይ የታየው ዘረኝነትን የሚያንጸባርቅ እርምጃ አሳፋሪ ሲል የእንግሊዙ የእግር ኳስ ማህበር አወገዘ። ኤፍሲ በርንሌ እና ማንቸስተር ሲቲ ኢትሃድ ስቴዲየም ላይ በነበረው ግጥሚያ ዘረኝነትን በመቃወም የጥቁር ህይወት ዋጋ አለው ብላክ ላይቭስ ማተር ለተባለው የጸረ ዘረኝነት ንቅናቄ ያላቸውን ድጋፍ
በጉልበት በመንበርከክ ካሳዩ በኋላ በስቴዲየሙ ዙሪያ የነጭ ህይወት ዋጋ አለው ዋይት ላይፍስ ማተር የሚል ማስታወቂያ በስቴዲየሙ ዙሪያ ባነስተኛ አውሮፕላን ላይ ሲያንዣብ መታየቱ ትልቅ ቁጣን ቀስቅሷል። የእንግሊዙ ኤፍሲ በርንሌ የእግር ኳስ ቡድን አምበል ቤን ሚን ይህንን ሁኔታ ማይቴ እጅግ አሳፍሮኛል ሲል ሁኔታውን አውግዟል። ማንቸስተር ከተማ በሚገኘው ስቴዲየም ላይ ሲውለበለብ የታየው ዘረኝነትን ለሚያንጸባርቀው ማስታወቂያ ኃላፊነትን የሚወስዱ ሰዎች 21ኛው ክፍለ ዘመን መሆናቸውን ሊያውቁ ይገባል ንቃትን እንዲያገኙ ትምህርት ሊቀስሙ ይገባል ሲል የ30 አመቱ የቡድን አምበል አክሏል። ትናንት ሰኞ ምሽት በእንግሊዝ ማንቸስተር ከተማ ኢቴድ ስቴዲየም በማንቸስተር ሲቲና በኤፍሲ በርንሊ በነበረው ግጥሚያ ማንቸስተር ሲቲ ኤፍሲ በርሊን 5-0 መርታቱ ይታወቃል። ይህ ዶቼ ቬለ DW ነው። ከዶቼ ቬለ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። ኢትዮጵያ ውስጥ ባለፉት 24 ሰዓት ውስጥ በተደረገ የላብራቶሪ ምርመራ 185 ሰዎች የኮሮና ተዋሲ ተገኘባቸው በኮሮና ህይወቱ ያለፈ ሰው ግን የለም ተብሏል። በአለም ዙሪያ የሚገኙ ወደ 258 ሚሊዮን ህጻናት ትምህርት ቤት አይሄዱም። አብዛኞቹ ህጻናት የሚገኙት ከሳህራ በታች በሚገኙ የአፍሪካ ሀገራትና በእስያ ነው ሲል ዩኔስኮ ገለጸ። በሊቢያ ውዝግብና ጦርነት እንዲባባስ ማድረግ አይገባም ሲል የተባበሩት መንግስታት ድርጅት አሳሰበ። ድርጅቱ ይህን ያለው ግብጽ የሊቢያ መንግስትና ደጋፊ ኃይሎች የጀነራል ሀፍታርን ጦር በመውጋት ወደ ሲርት ከተማ መጠጋታቸው አሳስቦኛል ስትል እርምጃው በሊቢያ ጦርነት ቀጥተኛ የጣልቃ ገብነት እርምጃ እንዲወስድ ሊገፋፋ ይችላል ካለች በኋላ ነው። ትናንት ምሽት በእንግሊዝ ማንቸስተር ከተማ በነበረው በእንግሊዝ ፕሪሚየር ሊግ ግጥሚያ የታየው ዘረኝነትን የሚያንጸባርቅ እርምጃ አሳፋሪ ሲባል ተወገዘ። ዜናው አበቃ። ለዓለም ዋና ዋና ዜና አዜብ ታደሰና መሰግናለሁ። ስርጭታችን ይቀጥላል። የዜና መጽሔት ለዕለቱ መጽሔታችን አራት ርዕሰ ጉዳዮችን ለትንታኔ ይዟል። ቀዳሚው በውዝግብና ግጭቶች ላይ የሚሰራው ዓለም አቀፉ ተቋም ክራይሲስ ግሩፕ ግብጽ የታላቁ የህዳሴ ግድብን ጉዳይ ወደ ጸጥታው ጥበቃ ምክር ቤት መውሰዷ ችግሩን ለመፍታት መፍትሄ አይሆንም አለ። ተቋሙ እንዳለው በግድቡ የውሃ ሙሌትና ልቀትም ሆነ በወንዙ ዘላቂ አጠቃቀም ላይ መፍትሄው በውይይት በሚደረስ ስምምነት ላይ የተመሰረተ ብቻ ሊሆን ይገባል ሲል አስታውቋል። ገበያው ንጉሴ ከብራሰልስ ተከታዩን ዘገባ ልኮልናል። ዓለም አቀፉ በውዝግቦችና ግጭቶች ላይ የሚሰራው ክራይሲስ ግሩፕ ባለፈው ሳምንት መጨረሻ ባወጣው መግለጫም በህዳሴው ግድብ ላይ በሶስቱ አገሮች የተፈጠረው ውዝግብ በአስቸኳይ በድርድር መፈታት ያለበት መሆኑን በማስገንዘብ ሶስቱ አገሮች ወደ ውይይት እንደገና እንዲመለሱና ሌሎች አካላትም ለድርድሩ ስምረት በጎ ተጽዕኖ በማድረግ እንዲረዱ ጥሪ አቅርቧል። መግለጫው ተደራዳሪዎቹ አገራት ከጠባብ ብሔራዊ ጥቅምና ከግል የፖለቲካ ፍላጎት ወጥተው በጋራ ተጠቃሚ በሚሆኑበት የትብብር መንፈስ ከስምምነት መድረስ እንደሚኖርባቸውና ለዚህም ቀደም ሲል በ2015 ዓ.ም ሶስቱ አገሮች በጋራ ተጠቃሚነት መርሆች ላይ የደረሱበትን ስምምነት መሰረት ማድረግ እንዳለባቸው አሳስቧል። ከስምምነት ሳይደረስ ኢትዮጵያ የውሃ ሙሌቱን ከጀመረችና በተለይ ከግብጽ ጋር ያለው ውጥረትም ከማደጉ በፊት የሁሉም ወገኖች ደጋፊ አገሮች ውይይቱ እንዲቀጥልና ድርድሩ በስምምነት እንዲቋጭ መርዳት ይኖርባቸዋልም ብሏል። የክራይሲስ ግሩፕ የአፍሪካ ተመራማሪ ዊሊያም ዳቪሶን ከአዲስ አበባ ለዲደብሊው በስልክ በሰጡት አስተያየትም ግብጽ የህዳሴውን ግድብ ጉዳይ ወደ መንግስታቱ ድርጅት መውሰዷ ብዙም እንደማይረዳ ነው የገለጹት። But it doesn't necessarily look like that process is going to help the parties reach an agreement. ይህ ሂደት ማለትም ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መውሰዱ ተደራዳሪዎቹ ወገኖች እንዲስማሙ ያደርግም። ይልቁንስ የመንግስታቱ ድርጅትም ሆነ አባል አገራቱ የጸጥታው ምክር ቤት አባላትና የገልፍ አገሮች ጭምር ግብጽ፣ ሱዳንና ኢትዮጵያ ልዩነቶቻቸውን በውይይትና በድርድር እንዲፈቱ ማበረታታት ነው ያለባቸው በማለት በአባይ ወንዝና በህዳሴው ግድብ ላይ የሚፈጠሩ አለመግባባቶች የሚፈቱት በእነዚሁ በሶስቱ አገሮችና በድርድር ብቻ እንደሆነ አስገንዝበዋል። በህዳሴው ግድብ ላይ ሶስቱ አገሮች የሚወዛገቡባቸው ጉዳዮች የግድቡ ደህንነት፣ የውሃ ሙሌትና አጠቃቀም እንዲሁም የግድቡ አስተዳደር ወይም ማኔጅመንት እንደሆኑ ነው የሚነገረው።
ሱዳን የግድቡ ግንባታ በታችኛው አገሮች የውሃ መጥለቅለቅ የማያስከትል ስለመሆኑ ዋስትና የምትሻ ሲሆን፣ ግብጽ ደግሞ በግድቡ ምክንያት ከአባይ ወንዝ የምታገኘው ውሃ የማይቀንስባት ስለመሆኑ ዋስትና ትፈልጋለች። ኢትዮጵያ በበኩሏ ግድቡ በዋናነት ለኤሌክትሪክ ማመንጫ የሚውል በመሆኑ በቋሚነት የሚቀንሰው ውሃ እንደማይኖርና የግድቡን ግንባታ አስተማማኝነትና የሙሌቱን ሂደት በባለሙያዎች ማስጠናትና ከስምምነት መድረስ ይቻላል በማለት ነው የምትከራከረው። ከዚህ በተጨማሪ ግብጽ በድርቅ ጊዜም ቢሆን የሚደርሳት ውሃ እንዳይቀንስ ኢትዮጵያ ዋስትና ልትሰጠኝ ይገባል ማለቷ ዋና የልዩነት ሐሳብ እንደሆነ ነው የሚነገረው። ሚስተር ዊሊያም እንደሚሉት በዳሴው ግድብ ላይ ያሏቸው ልዩነቶች ብዙና ሰፊም ናቸው። ለሁሉም ግን መጀመሪያ ሁሉም ወገኖች ወደ ውይይት ጠረጴዛ መምጣትና ከልባቸው መወያየት ይኖርባቸዋል። There's lots of issues that still need resolving, but ultimately the first thing that needs to happen is for the parties to return to the negotiating table. ይህ ካልሆነና አገሮቹ በልዩ ልዩ የውስጥና የውጭ ምክንያቶች በድርድሩ ዝግባቸውን ካልፈቱ ኢትዮጵያም የውሃ ሙሌቷን ተከትላለች፣ ውጥረቱና ዲፕሎማሲያዊው ዝግቡም ተካሮ ይከተላል እንደ ሚስተር ዊሊያም አስተያየት። But ultimately, you know, there's no obvious legal action that could be taken to prevent Ethiopia from going ahead and filling the dam, and any form of military action would be, you know, highly unwise and destructive and look very unlikely. ኢትዮጵያ የውሃ ሙሌቱን እንድታቆም የሚያስገድድ የህግ አግባብ የለም። ማንኛውም ወታደራዊ እርምጃም አፍራሽና ጎጂ ስለሚሆን የሚሆን አይመስልም። የዲፕሎማሲ ውዝግቡ ግን ተካሮ ይከተላል ብለዋል። በአጠቃላይ ግን በሶስቱ አወሮች ባለው የቆየ የጥቅም ግጭትና ፉክክር ጭምር እንዲሁም የአየር ለውጥ ሊያስከትለው በሚችለው ችግርና በሌሎችም ምክንያቶች የአባይ ጉዳይ አወዛጋቢ ሆኖ መቀጠሉ እንደማይቀር ነው የሚታመነው። ይሁንና ሶስቱ አገሮች በአሁኑ ወቅት በዳሴው ግድብ ላይ የሚደርሱበት ስምምነት ስለዝናብና የውሃ መጠን መረጃ የሚለዋወጡበት ብሎም ግድቦቻቸው የሚይዙትን የውሃ መጠን የሚያቀናጁበትና መተማመንን በማዳበርም ትብብራቸውን የሚያጠናክሩበት ጥሩ አጋጣሚ ሊሆን ይችላል በማለት የዳሴውን ግድብ የውዝግብ ሳይሆን የትብብር ምንጭ በማድረግ መጠቀም እንደሚቻልም ባለሙያዎችና የአካባቢው ጂኦፖለቲክስ ተመራማሪዎች ያስገነዝባሉ። ገበያው ንጉሴ ለዲደብሊው ብራስልስ። ይከተል ይከተል ኮሰው ይከተል ተባብ የተካነው ይከተል ከፊት ሆኖ ይምራን ይከተል እኛን ከተለው ከብል ጋር ጉዞ አልተገብንምና አሁን ይከተል ይምራን እንደገና ዛንድሮ ኦፊሻል ዛንድሮ ኦፊሻል